ሰላም ሰላም ውድና የተከበራችሁ የካላቦይ ቻናል ቤተሰቦች እንዴት ናችሁ? ሰላም ነው ከመነጋገር ተፈይማ። ይሄ አፋን ኦሮሞ የምንማርበት ቻናላችን ነው። እዚህ ስር ያላችሁ የኦሮምኛ መማር የሚፈልጉ ናችሁ ብዙዎቻችሁ፣ እንደዛውም አማርኛ ፈሩ ንብረት ወርባደ ንጅርቱ አማርኛ መማር የሚፈልጉ ያው እኔ በተሻለኝ አቅም ቪዲዮ በዩቲዩብ እየለቀኩላችሁ ነው። የቻልኩትን ያህል ቶሎ ቶሎም ልለቅላችሁ ሞክራለሁ። ዛሬ ምልላችሁ ፈልጌ ነው አሁን ክፍል 29 30 ላይ ደርሰናል። ያው ለቻናላችን አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንደዛውም የቻናላችን ቤተሰብ የሆናችሁ በግል መማር የምትፈልጉ ካላችሁ ማለት ዋትስአፕ ላይ አለ፣ ስልኬን አስቀምጥላችኋለሁ እዚህ ጋር። በግል መማር የምትፈልጉ በቶሎ ማለት ነው። ያው ዩቲዩብ ላይ በየጊዜው ሁሌም ላለቅ ይችላለሁ፣ ግን የተቻለኝን ያህል እየለቀኩላችሁ ነው። ግን ቶሎ በግል መማር የምፈልጉ እያናገራችሁ ያላችሁት በዋትስአፕ ታገኙኛላችሁ። ቁጥር እዚህ ጋር አስቀምጥላችኋለሁ፣ እዛ ላይ ኢንቦክስ አድርጉልኝ። ዛሬ አሁን ክፍል 30 ደርሰናል። ከዛኛው ያለፈውን ክላስ ነው ይዤላችሁ የመጣሁት። ሁሉም ሰው ማወቅ ያለበት የአፋን ኦሮሞ ቃላትና አረፍተ ነገሮች በሚል እነሱን እናያለን። ሁላችሁም ቪዲዮን ከመጀመራችሁ በፊት ላይክ ማድረግ እንዳረሱ፣ ያው ላይክ ያበረታታል። አሁን ቀጥታ ወደ ቪዲዮ እናልፋለን። እስቲ አብረን እናያለን፣ እስከ መጨረሻው ተከታተሉኝ። አሁን ወደ ቪዲዮ ስናልፍ ምንድን ነው ያልኳቸው፣ የዛሬ ኮመን ፕሬሽ ይህን አፋን ኦሮሞ ነው የምናየው። የተለመዱ ቃላትና አረፍተ ነገር በአፋን ኦሮሞ ሁሉም ሰው ማወቅ ያለበት ነው። እነዚህን አጠር አድርጌ ይዤላችሁ መጥቻለሁ። ዛሬ ክፍል 2 ነው። ከለፈው ያለፈውን ክፍል ያላያችሁ ካላችሁ እሱን እንድታዩ አዛችኋለሁ። እሱን ያላያችሁ ገብታችሁ እሱን እዩ፣ ወይ ይሄኛውን ካያችሁ በኋላ ታዩታላችሁ። ማለት ሁሉም ሰው ማወቅ ያለባቸው ቃላቶች ናቸው። ይቾ ተነሞኒ ሁንዱ በይሁ ቀበን አማሪፋፊ አፋን ኦሮሞን ኒላለ ይቾ አራስ ነምኒ ከሙ ይቾዳ ነምኒ ከሙቹን አፋንቸ ቤኩን ይቾ ተከና ቤኩን አፋንቸ ቤኩፍ አከጀል ቀባት ይቾዳ ሱቱም ሱት ረት ደበላታ ደመንጆቹዳ ኢሳን ከሚኒ ኒላላ እነሱ እነማን ናቸው? ለምሳሌ ማልጀቴ ማልጀቴ የሚለውን ቃል ምን አልክ ማለት ነው። ምን አልክ ወይም ምን አልሽ። ይህንም ብዙ ጊዜ ብዙ ሰው የሚጠቀሙ ቃል ነው። ጀቸነም ኒባይን ፈየደሙ ጀቸነም ኒሮ ባኤ ምን አልክ ወይም ምን አልሽ ለማለት ብዙ ጊዜ የምንጠቀመው ቃል ነው በአማርኛም ይሁን። እነዚህ አሁን ምንድን ነው የምንለው በአፋን ኦሮሞ? ማል ጀቴ ማል ጀቴ ማለት ምን አልክ ወይም ምን አልሽ፣ ለሁለቱም ይሆናል ማለት ነው፣ ለወንድም ለሴትም ማለት ነው። ሌላ ኢራ ናፍ ዴቢ ኢራ ናፍ ዴቢ ድገምልኝ ማለት ነው። ድገሚልኝ ወይም ደግሞ ለሴትም ስለሚሆን ማለት ነው፣ ለዩ በሚለው ስለሆነ ማለት ነው። እነዚህ ያኛው ላይ ነግሬያቸዋለሁ ዲፍረንሱን በጣም ለወንድና ለሴት በአፋን ኦሮሞ እንዴት እንደምንጠቀም ምናምን ማለት ነው። እና ኢራ ናፍ ዴቢ ማለት ድገምልኝ ማለት ነው፣ ወይም ድገሚልኝ የተወራውን ነገር ይሁን ምናምን ሌላ ነገር ማለት ነው። ሌላ ማልጀተን፣ ይህ ደግሞ ለብዙ ሰው ሲሆን ማለት ነው። ምን አላችሁ ወይ ደግሞ ለአክብሮት ትልቅ ሰው ምን አሉ ጋሽ ምናምን ለማለት ስንፈርግ ማል ጀተን ነው የምንለው፣ በአክብሮት ስንጠይቅ ማለት ነው። ማል ጀተን። ሌላ ኢራናፍ ዴቢታ ስንል ደግሞ ኢራናፍ ዴቢታ እንደገና ትደግምልኛለህ ወይም ትደግምልኛለሽ ማለት ነው። ጥያቄ ነው ማለት ነው። እንዲደግሙልኝ እንድደግሙልን የፈለግነውን ነገር ኢራናፍ ዴቢታ ብለን ስንጠይቅ ማለት ነው። ትደግምልኛለ እንደገና ትደግምልኛለሽ ማለት ነው። ሌላ ሶዳዴን ጅራ ፈርቻለሁ። ሶዳዴን ጅራ ፈርቻለሁ። ምን ያው የተለያየ ነገር ማለት ነው። ሌላ ሆጂን ኬ ማሊ ለምሳሌ ይህም ብዙ ጊዜ አዲስ ሰው ስንተዋወቅ ምናምን የምንጠይቀው ጥያቄ ነው። ሆጂን ኬ ማሊ ስራህ ምንድን ነው ወይም ስራሽ ምንድን ነው ማለት ነው። ሆጂን ኬ ማሊ ስራህ ምንድን ነው ወይም ስራሽ ምንድን ነው። ኩን ማሊ እያሳየን ነው። ይህ ምንድን ነው ይህ ምንድን ነው። ኩን ማሊ እየጠቆምን ምናምን ማለት ነው። እና ኩን ማሊ ማለት ይህ ምንድን ነው ማለት ነው። ሱን ማሊ ስንል ደግሞ ሱን ማሊ ያ ምንድን ነው። እሱን ማለት ያ ማለት ነው። ያንንም ይህንንም እየጠቁምን ማለት ነው። ይህ ኩኒ ነው። ሱን ማለት ያ ነው። ሱን ማሊ ማለት ያ ምንድን ነው ማለት ነው።
ጥያቄ ናቸው እዚህ ጋር ይደረደርኳቸው ማለት በጥያቄ ማለት የምን ጠይቃቸው ነገሮች ናቸው ኩን ኤኙ ስንል ደሞ ኩን ኤኙ ይህ ማን ነው ኩን ኤኙ ይህ ማን ነው ስንጠይቅ ይሄም ጥያቄ ነው ማኒ ከኤሳ ማኒ ማና ቤት ነው ያው ታቁታላችሁ ብዙዎቻችሁ ማኒ ከኤሳ ማለት ቤት የት ነው ማለት ነው ማኒ ከኤሳ ቤት የት ነው ወይም ቤትሽ የት ነው ማለት ነው ማኒ ከኤሳ ማለት ሌላኛው ገረማና ዴሚ ገረማና ዴሚ ወደ ቤት ሂድ ወይም ሂጂ ገረማና ዴሚ ወደ ቤት ሂድ ወይም ሂጂ ገረማና ዴሚ ወደ ቤት ሂድ ወይም ሂጂ በልበልች ባኒ በሩን ክፈት ወይም ክፈች ለሴትም ለወንድም ማለት ነው በልበልች ባኒ በልበላ በር ነው ባኒ ማለት መክፈት ነው ክፈቺ ወይም ክፈት ማለት ነውና በልበልች ባኒ ማለት በሩን ክፈት ወይም ክፈቺ ማለት ነው ጨልሲ ስንል ደግሞ ጨልሲ ዝም በል ወይም ዝም በይ ጨልሲ ዝም በል ወይም ዝም በይ ጨልሲ ዝም በል ዳበዱ ዳበዱ ማለት ደግሞ ቁም ማለት ነው ዳበዱ ቁም ቁሚ ወይም ማለት ነው ለሴት ዳበዱ ነው የምንለው ለሁለቱም ለወንድም ለሴትም ማለት ዳበዱ ቁም ወይም ቁሚ ማሊፍ ኮልፊታ ስንል ደግሞ ማሊፍ ኮልፊታ ለምን ትስቃል ወይም ትስቂያለሽ ማሊፍ ኮልፊታ ለምን ትስቃል ወይም ትስቂያለሽ ማሊፍ ኮልፊታ ለምን ማለት ነው ማሊፍ ማለት ኮልፊታ ኮልፉ መሳቅ ነው ያው ኮልፊታ ስንል ደግሞ ለምን ትስቃል ወይም ትስቂያለሽ ማለት ነው ሌላ ኒዲዴ እንቢ አለ ኒዲዴ እንቢ አለ ምን ኔትወርክ ይሁን ሶይሁን የተለያየ ነገር እንቢ አለ ለማለት ስንፈልግ ኒዲዴ እንላለን ማለት ነው ኒዲዴ አፋንሮም ኒዲዴ እንቢ አለ ዱበቲ ሀፌ ስንል ደግሞ ዱበቲ ሀፌ ኋላ ቀረ ወደ ኋላ ቀረ ማለት ነው ዱበቲ ሀፌ ወደ ኋላ ኋላ ቀረ ማለት ነው ቡና ደንፊሲ ቡና ደንፊሲ ቡና አፊ ቡና ደንፊሲ ቡና አፊ ወይም አፍላ ማለት ነው ቡና ደንፊሲ ቡና ቡና ነው ደንፊሲ ማፍላት ነው ደንፊሱ ደንፊሲ ማለት ደግሞ አፍላ ወይ ማፊ ማለት ነው ኒ ሀየሜፍ ስንል ደግሞ የዚህኛው ተቀራኒ ማለት ኒ ዲዴ ለሚለው እንቢ አለ ይሄ ደግሞ ፈቀደለት ነው ኒ ሀየሜፍ ካለ ፈቀደለት ኒ ሀየሜፍ ፈቀደለት ኒ ሀየሜፍ ሙጫ ኬን አርጌ ሌላ ሙጫ ልጅ ነው ኬን ያንተን ወይም ያንቺ ማለት ነው አርጌ ያየው ነው አንድ ላይ ልጅህን አየሁት ወይም ልጅሽን አየው ማለት ነው ሙጫ ኬን አርጌ ሙጫ ኬን አርጌ ኦፕሬሰ ኬን አርጌ አባ ኬን አርጌ ምናምን አባትህን አየው ማለት አባ ኬን አርጌ ኦፕሬሰ ኬን አርጌ ማለት ነው ወንድምህን አየው ወንድምሽን አየው ማለት ነው አርጌ ኬን ኬን አለ ያንቺን ያንተን ምናምን ማለት ነው አርጌ ሲል ደግሞ አየሁ ማለት ነው ሌላ ከንኮ ያው እዚህ ጋር ባለቤትነትን የሚያሳዩትን እናያቸው እስቲ ከንኮ የኔ ማለት ነው ያ ነገር ያን ነው ቢለን የሆነ ሱባፋን ሮሞ ይሁንና ከንኮቲ እንላለን ማለት ነው የኔ ነው ከንኮ ማለት የኔ ማለት ነው ከንኮቲ ጋር ደግሞ የኔ ነው ምናምን ማለት ነው ከንኬ ስንል ደግሞ ያንተ ወይም ያንቺ ማለት ነው ከንኬ ያኔ ወይም ያንቺ ያንተ ወይም ያንቺ ከንኬ ማለት ነው ከን ኢሳ ማለት ደግሞ የሱ ከን ኢሳ የሱ ከን ኢሼ የሷ የሷ ማለት ነው ከን ኢሼ ማለት የሷ ማለት ነው ከን ኬኛ ማለት ደግሞ የኛ ማለት ነው ከን ኬኛ የኛ ከን ኬሰን የናንተ ከን ኬሰን የናንተ ከን ኢሳኒ የነርሱ ማለት የነርሱ የነርሱ ነው ማለት ነው ከን ኢሳኒት ስንል የነርሱ ነው ቲ ሚዶን ስንጨመርበት ማለት ነው ከን ኢሳኒ ብቻ ካለን የነርሱ ነው ከን ኢሳኒት ስንል ደግሞ ባለቤትነቱን የሆነ ነቃ ይሁን የነርሱ ነው የነሱ ነው ማለት ነው ከን ኬሰን የናንተ ከን ኬሰን የናንተ ነው ማለት ኒ ስንል ከን ኬኛ የኛ ማለት ነው ከን ኢሼቲ ካለን የሷ ነው ቲ ከን ኢሼቲ የሷ ነው የሚሆነው ከን ኢሳቲ ካለ ደግሞ የሱ ነው ነው ከን ኬቲ ካለ ያንተ ነው ነው
ነው የሚለው ለመጀመር ኬቲ ቲ መጀመር አለብን ማለት ነው። ፋኖሮም ላይ ሌላ ነት ይፈካታ ማለት ይመስለኛል ማለት ነው። ምግምት ምናምን ነገር ላይ ነት ይፈካታ ይመስለኛል። ስሪ ትክክል ማለት ነው። ስሪ ማለት ትክክል ማለት ነው። ሌላ ዱጋ ኬቲ እውነትህን ነው። ዱጋ ኬቲ እውነትህን ነው። ዱጋ ማለት እውነት ነው። ኬቲ እውነትህን ነው ማለት ነው። አንድ ላይ የሮ ገባብ ዱፍ ላጭር ጊዜ ማለት ነው። የሮ ገባብ ዱፍ ማለት ላጭር ጊዜ ማለት የሮ ነው። ገባብ ዱፍ አጭር ማለት ነው። ገባባ አገባብ ዱፍ ስንል ላጭር ጊዜ ማለት ነው። ቦታ ይቀየራል በአማርኛ እና በአፋን ኦሮሞ። የሮ ገባብ ዱፍ ስንል ላጭር ጊዜ ማለት ነው። ቡና ንጃለታ ቡና ትወዳለህ ወይም ትወጃለሽ ማለት ነው። ቡና ንጃለታ ቡና ትወዳለህ ወይም ትወጃለሽ። ንጃለታ ካለ ደግሞ ትወዳለህ ማለት ነው። ሌላ ብቻውን ማለት ነው። ቡና ንጃለታ ነበር ያለው ግን ቡና ትወዳለህ ማለት ነው። ግን ይሄ ደግሞ ንጃለታ ካለ ትወዳለህ ነው። ምን ይሆን ያው የፈለግነው ከፊት ለፊት እያስገባን ማለት ነው። አኩማ ልክ ቡና ንጃለታ የሚለው ጋር አነን ብንጨምር ለምሳሌ አነን ማለት ወተት ነው። አነን ንጃለታ ካለን ወተት ትወዳለህ ማለት ነው። ሌላ ኤዬ ከወደደ አዎ ማለት ነው። ኤዬ ማለት አዎ ነው። ባይ ኤን ጃለዳ አዎ በጣም ወዳለሁ ማለት ነው። ካልወደደ ደግሞ ለኪ አይ ማለት ኖ ማለት ነው። ለኪ ማለት ሂንጃለዱ ካለ አልወድም፣ አይ አልወድም። ለኪ ሂንጃለዱ አይ አልወድም ማለት ነው። ሌላ ሲገርጋሩ ልርዳህ ማለት ነው። ሲገርጋሩ ልርዳህ ልክ ማል ሲገርጋሩ ካለ ደግሞ ምን ልርዳህ ማለት ነው። ማል ሲገርጋሩ ምን ልርዳህ ነው። ሲገርጋሩ ማለት ደግሞ ልርዳህ ማለት ነው። ማል ካለ ምን ልርዳህ ነው። ማል ማለት ምን ማለት ነው። ሌላ ለኪ አይ ጋለቶሚ አመሰግናለሁ፣ አይ አመሰግናለሁ ማለት ነው። መልሱ ላይ ካልፈለገ ማለት ነው እንዲረዳው። ለኪ አይ አመሰግናለሁ ጋለቶሚ። ሌላ ደግሞ እስቲ እነዚህን እንያቸው፣ ጥያቄ ናቸው ሁሉም። ለምሳሌ ዮም ጀልቀባ፣ ዮም ጀልቀባ መቼ ይጀምራል? ዮም ጀልቀባ መቼ ይጀምራል? ዮም በናማ፣ ዮም ማለት መቼ ማለት ነው። ከዛ መቼ የሚለው ዮም ከተጠቀምን በኋላ የምፈልገውን ነገር ጊዜ ስለሆነ መቼ ማለት እንጠይቃለን ማለት ነው። በናማ ለምሳሌ መቼ ይከፈታል ማለት ነው። መቼ ነው የሚከፈተው ማለት ነው። በናማ በኑ መክፈት ነው። ይከፈታል ለማለት ደግሞ በናማ ዮም በናማ መቼ ይከፈታል ነው። ዮም ጩፋማ ካለ ደግሞ መቼ ይዘጋል ነው። ዮም ጩፋማ መቼ ይዘጋል። የሮን ሜቃ ስንት ሰዓት ነው። የሮን ሜቃ ስንት ሰዓት ነው። ኤሰጅራ የት ነው ያለው። ኤሰጅራ የት ነው ያለው። ኤሰጅርታ የት ነው ያለኸው ወይም ያለሽው ማለት ነው። ኤሰጅርታ የት ነው ያለኸው ወይም ያለሽው። ኤሰጅራ የት ነው ያለው ነው። ጅራ ለወንድ ነው ወይም ለእቃ ይሁን የት ነው ያለው የሆነ ነገር ለማለት ኤሰጅራ እንላለን ማለት ነው። ኤሰጅርታ ካለ ደግሞ ለወንድም ለሴትም ነው የት ነው ያለኸውም ወይም የት ነው ያለሽው ማለት ነው። ይህንን ይመስላል ለዛሬ ያመጣሁላችሁ። ያው አጠር ቢልም ስለተከታተላችሁ አመሰግናለሁ። ገለተው ማላችኋለሁ። ይህ ቻናል ካላቦ ቻናል ነው። የዩቱብ ቴሌግራም ቻናል ፋይል አንዳንድ የምለቅባቸው ስላሉ ካላቦ የኦፊሻል ቴሌግራም ቻናል ላይ አለ። እሱን ጆይን ማድረግ እንዳረሱ። በተረፈ በውስጥ በግል መማር እንፈልጋለን ምናምን የምትሉ እያላችሁኝ ያላችሁት እዚህ ጋር ቴሌግራም ቻናል የራሴን አስቀምጬላችኋለሁ። ዜጋ ካላቦ የሚል እዛ ላይ ማግኘት ትችላላችሁ። እዛ ላይ ቴክስት አርጉልኝ ወይም ዋትስአፕ ላይ እዚህ ጋር ቁጥሩን አስቀምጥላችኋለሁ። እዛ ላይ ኮንታክት አድርጉ፣ በግል መማር የምትፈልጉ ማለት ነው። አቴኒ ታይም ልታገኙ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ደህና ሁኑልኝ።